ጤና ይስጥልኝ ተመልካቾቼ እንዲሰምታችኋል። ዛሬ ማቀርብላችሁ ብስኩት ነው። በጣም ቀላል ብስኩት በጊሽጣ አድርገን የምናዘጋጀው እንዲሁም ለስላሳ ነው። በተለይ በዚህ በጾም ወቅት ቀን በቀን ልታዘጋጁት የምትችሉት አሰራሩ በጣም ቀላል ግን በጣም ለስላሳና ጣፋጭ ብስኩት ነው። ወደ አሰራሩ ንግባ። መጀመሪያ እርሾ በጥብጬ አዘጋጃለሁ። እንዳያችሁት ደረቅ እርሾ በውሃ በጥብጬ አዘጋጃለሁ። በመቀጠል አንድ እንቁላል ጨምራለሁ እዚህ ላይ። ይሄንን ቀላቅልና አዘጋጀውና በመቀጠል ዘይት ጨምርበታለሁ። ዘይት ብዙ ዘይት አንጨምርም። ከሁለት ማንኪያ ያልበለጠ ዘይት ጨምሬያለሁ። በመቀጠል ጊሽጣ ነው እዚህ ላይ የሚጨምረው። ጊሽጣ ወይም ደግሞ ክሬም ማለት ነው። ይሄንን ለተለያዩ አይነት ጣፋጮች ስንሰራ የምንጠቀምበት ክሬም ነው። ይሄንን እንጨምራለን ክሬማችንን። ይሄንን ቀላቅለውና እናዘጋጀዋለን። በመቀጠል ደግሞ ደረቁን ነገሮች እንቀላቅላለን። የፍርኑ ዱቄት አዘጋጅቻለሁ። እላው ላይ ግማሽ ማንኪያ አካባቢ የሻይ ማንኪያ ማለት ነው ቤኪንግ ፓውደር ጨምራለሁ። በመቀጠል በጣም ትንሽዬ ቫኒላ ፓውደር ጨምርበታለሁ። እንዲሁም ደግሞ ሱካር ጨምርበታለሁ። ወደ 2 ማንኪያ አካባቢ ሱካር እንጨምራለሁ። ከዚህ በማስከተል ደግሞ ያው ጨው ጨምርበታለሁ። ሁሉንም ግብአቶች አንድ ላይ በደንብ አርገን እንቀላቀላለን። በመቀጠል ቅድም በጥብጬ ያዘጋጀሁትን ፈሳሹን ግብአት ደግሞ እዚህ ላይ በመጨመር በደንብ አድርጌ ሊጡን አሸዋለሁ ማለት ነው። እንደ አስፈላጊነቱ ውሃ እንጨምራለን። ለስላሳ አድርገን ነው ሊጡን የምናሸው። ከዚህ በፊት የሰራሁት የጅብንያ አሰራር አለ። ከዚህ ጋር የተቀራረበ ነው። በቺዝ አድርገን የምናዘጋጀው ግቡና እዩ ቻናሌ ላይ። ይሄኛው ደግሞ ሌላኛው የብስኩት አሰራር ነው፣ በጊሽጣ የምናዘጋጀው ማለት ነው። ሊጡን አብኩተን ሸፍነ ነው እንዲቦካ እናደርገዋለን። አንዴ ብድግ ካለ በቂው ነው። እንዳያችሁት ከቦካ በኋላ ይሄን ይመስላል። እስከ 1 ሰዓት ያው እንደ ቤታችሁ የሙቀት ሁኔታ እስከ 1 ሰዓት አቆይቻለሁ። በእንደዚህ አይነት መልኩ ቦክቷል። ይሄን ይመስላል ከቦካ በኋላ። በመቀጠል ምንድነው ማድረገው? ቅርጽ አስይዘዋለሁ። ሊጡን እንዳይዝባችሁ ዱቄት መጠቀም ትችላላችሁ። በመታየት መልኩ አድርጌ እድጠዋለሁ። ቆንጆ አድርገን እንዘረጋዋለን በስሱ ማለት ነው። በጣም ከልክ በላይ መሳሳት የለበትም። በርግጥ ግን ቆንጆ ሆኖ ሳሳ ያለ መሆን አለበት። ወፍራም መሆን የለበትም። ይሄን ይመስላል። በቆንጆ አድርገን እንዳምጠነው እንዳያችሁት ቅጥነቱ ይሄን ይመስላል። እንደ ሳምቡሳ ሊጥ በጣም ቀጭን መሆን የለበትም፣ በጣምም ደግሞ ወፍራም መሆን የለበትም። ይሄን ይመስላል። ያዘጋጀሁት መቁረጫ የኮከብ ነው፣ የዳይመንድ ቅርጽ ማለት ነው። ከፈለጋችሁ በክብ ከፈለጋችሁ በአራት ማዕዘን ደስ በሚላችሁ ቅርጽ መቁረጥ ትችላላችሁ። በኮከብ ቅርጽ ቆርጫለሁ። በመቀጠል ወዲያው አትጥበሱት። ቢያንስ 20 ደቂቃ የኬክ ወረቀት ላይ ወይም ደግሞ ዱቄት ከታች በመነስነስ እላው ላይ በማስቀመጥ እንዳይጣበቅባችሁ ማለት ነው። መልሶ ኩፍ እንዲል ማድረግ አለባችሁ። ወዲያው ከዳመጣችሁት በኋላ እንዳጠብሱት። ምክንያቱም ይሄን ልክ በሚጠበስበት ሰዓት መንፋት አለበት። ውስጡ ቀፎ ወይም ውስጡ ባዶ መሆን አለበት። ግን ወዲያው ዳምጣችሁት የምትጠብሱ ከሆነ ውስጡ ባዶ አይሆንም። ስለዚህ መጀመሪያ ከዳመጣችሁት በኋላ ቅርጽ ካስያዛችሁት በኋላ መልሶ ኩፍ እንዲል ተተውታላችሁ ማለት ነው፣ ሸፍናችሁት። በመቀጠል ዘይታችንን አግነን በመታየት መልኩ እንጠብሳለን። ልክ በምንጠብስበት ጊዜ ራሱ ወፍሮ ይነፋል ማለት ነው። ውስጡ ልክ ሲቆረስ ወይም ሲከፈት ባዶ እንደዛ ነው ስታይሉ ማለት ነው። እንደምታዩት ይሄን ይመስላል። ቆንጆ አድርገን ጠብሰነዋል። አገላጣችሁ በሁለቱም በኩል ጎልደን ብራውን እስከሚሆን ድረስ ተጠብሱታላችሁ። ይሄንን መጨረሻ ልክ ወንፊት ነገር ታወጡታላችሁ። ዘይቱ ቆንጆ ነው እንዲጠል ማለት ነው። በመቀጠል ከፈለጋችሁ የሺራ ማድረግ ትችላላችሁ፣ ልክ እንደ ሌጌማት ማለት ነው። ካልሆነ ደግሞ ባለበት ሁኔታ መመገብ ይቻላል። በጣም ምርጥ ነው። ልጆችም በጣም ነው የሚወዱት። ይሄንን በተለይ በዚህ በጾም ወቅት ቀን በቀን ታዘጋጁ ትችላላችሁ። በአዘቦት ጊዜም ቢሆን ለሻይ ሰዓት ለመፈልጉበት ጊዜ ሰርታችሁ መመገብ የምትችሉት በጣም ቀላል በጣም አሪፍ የብስኩት አይነት ነው። ሞክሩት። ለኔ ደግሞ እንደተለመደው አስተያየታችሁን ጻፉልኝ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። በሚቀጥለው እስከምንገናኝ ድረስ ቻው።